አንስኡነ ጸሎት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ለይሳደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ ከዚህ በፊት ስለ አስራት በኩራትም ሆነ ስለ ምጽዋት በስፋት ተማምረናል። ያንን ደግሞ በተግባር መለወጥ ያስፈልጋል። ስለ አስራትም ስለ በኩራትም እንደዚሁም ስለ ምጽዋትም በደንብ አውቀናል። ያወቅነውን ደግሞ በተግባር መቀየር ይኖርብናልና ዛሬ አንድ ምስሉ ላይ የምትመለከቱትን ቤተ ክርስቲያን ይዤላችሁ መጥቻለሁ ማለት ነው። ይህ ቤተ ክርስቲያን እንግዲህ በምዕራብ ሸዋ ሀገረ ስብከት በኤጀሬ ወረዳ የዱቢ ደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን ነው። ይህ ቤተ ክርስቲያን ከከተማ ወጣ ያለ ቦታ ላይ ያለ ቤተ ክርስቲያን ነው። በጣም ብዙ ችግሮችን አሳልፎ ነው እዚህ የደረሰው። ከተመሰረተ ብዙ ዓመታትን አስቆጥሯል። ነገር ግን በአካባቢው መብራት የለም፣ እንዲሁም ደግሞ ራሱን ችሎ የሚንቀሳቀስበት የራሱ የሆነ የገቢ ምንጭ የለውም። ምክንያቱም በአካባቢው የራሱ የሆነ የገቢ ምንጭ እንኳን ለመፍጠር ቢባል መብራት የለም። አካባቢው ላይ አገልግሎት የሚሰጥ በመብራት አይደለም፣ እንደዚሁ በአፍ ነው የሚያገለግሉት። እንዲሁም ደግሞ ለካህናት ለሶስት ዲያቆናትና ለሁለት ካህናት ደሞዝ እንኳን የሚከፍለው አንድ በጎ አድራጊ ወንድማችን፣ በውጭ ዓለም የሚገኝ ወንድማችን ነው ወሩን እየጠበቀ ደሞዝ የሚያስገባላቸውና ቤተ ክርስቲያኑ ምንም አይነት የራሱ የሆነ ገቢ ምንጭ የለውም። አሁን ላይ ያለው ሰበካ ጉባኤና በአካባቢ ያሉ ምዕመናን ደግሞ ከኪሳቸው አውጥተውም እንደዚሁ ትራንስፈርመር አስተክለው ዳቦ ቤትም የመሳሰለ ሌሎች ልዩ ልዩ የልማት ስራዎችን ሰርቶ ራሱን መቻል ይፈልጋል ይህ ቤተ ክርስቲያን ማለት ነው። ስለዚህ ያንን ለማድረግ ደግሞ ምናልባት በምስል አስገባላችኋለሁ 707652 ብር ከ82 ሳንቲም ይፈጃል ትራንስፈርመር እዚህ ጋር ለማስቀመጥ ማለት ነው። ይህ ቤተ ክርስቲያን ራሱን ችሎ በራሱ የገቢ ምንጭ ራሱ ካህናትን እያስተዳደረ ሌሎች የልማት ስራዎችን ለመስራት ብዙ ችግሮችን አሳልፎ እዚህ ደርሷል። ነገር ግን መብራት የለውም። መቼስ እኛ በመብራት ቤታችን እየኖርን መብራት በቤታችን ምግብም ምንም በመብራት እየተጠቀምን የእግዚአብሔር ቤት ቅዱስ ስጋው ክቡር ደሙ የሚቀርብበት የእግዚአብሔር ቤት ደግሞ ጨለማ ሲውል በጣም ይከብዳልና እኛ እያለን እርሱ እግዚአብሔር አምላክ የሰጠንን ገንዘብ መልሰን ለእግዚአብሔር እየሰጠን ስለ አስራት በኩራት በባለፈው ትምህርታችን ላይ ተመልክተናል። ምናልባት አስራት በኩራታችሁን ያላወጣችሁ በውጭ ዓለም የምትገኙ በዚህ ቻናል ላይ ቻናሉ በስፋት የሚያሳየኝ አብዛኞቻችሁ በአረብ ሀገር የምትገኙ እህቶች ወንድሞች ናችሁ፣ በውጭ ዓለም ያላችሁ ናችሁ። እናንተ ደግሞ ያያችሁ ቤተ ክርስቲያን ከሌለ አስራት በኩራታችሁ ማውጣት የቸገራችሁ ከሆነ አስራት በኩራት ለቤተ ክርስቲያን መስጠት ነውና ይህ ገጠር ላለ ቤተ ክርስቲያን ለዚህ በምስሉ ለምትመለከቱት አካውንቱ አለላችሁ። በቀጥታ አካውንቱ ላይ አስገብታችሁ አስራት በኩራታችሁ ማውጣት ትችላላችሁ። እንደዚሁም ደግሞ አስራት በኩራታችሁን ያወጣችሁ ደግሞ ምጽዋትም ተመልክተናል። ስለዚህ ለእግዚአብሔር ቤት ማድረግ የሚገባንን ነገር ሁሉ ማድረግ ይኖርብናል። በዚህ በሮሜ ምዕራፍ 2 ቁጥር 10 ላይ በጎ ስራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል ይላል። ስለዚህ ምስጋና፣ ክብር፣ ሰላም ለማግኘት በጎ ስራ ልንሰራ ያስፈልጋል። ይህ ደግሞ በጎ ስራ እግዚአብሔር አምላክ ክቡር ስጋውና ክቡር ደሙ የሚፈተትበት ለምእመናን የሚታደልበት ቤት በጨለማ ሲሆን በጣም ይከብዳል። እኛ የተደላደለ ቤት እንዲኖረን እኛ በመብራት ውስጥ እንድንኖር ያደረገን አምላክ የእርሱ ቤት ግን የእግዚአብሔር ቤት ግን ክቡር ስጋው ክቡር ደሙ የሚቀርብበት ቤት ግን በጨለማ ሲኖር በጣም ይከብዳልና እኛ ደግሞ ያለንን አነሰ ሳንል በዛ ሳንል ማድረግ የሚገባንን ሁሉ ማድረግ ይኖርብናል። አካውንቱን ከስራ አስቀምጠላችኋለሁ። የደብሩን አካውንት ኮፐሬቲቭ ባንክ ነው፣ ኦሮሚያ ህብረት ስራ ባንክ ነው አካውንቱ የደብሩ አካውንት። ነገር ግን ምናልባት ኮሜርሻል ባንክ፣ የኢትዮጵያ ንግድ ባንክ የምትጠቀሙ ሰዎች ደግሞ በደብሩ የልማት ኮሚቴ ስም የተከፈተ አካውንት አለ። ደብሩ የራሱ የሆነ የልማት ኮሚቴ አለ፣ አንዱ የደብሩ አስተዳዳሪ ያለበት ስለሆነ የእሱን ማስቀምጥላችኋል። ሁለት አካውንት ነው ማስቀምጥላችሁ። የንግድ ባንኩ ላይ በሶስት ሰዎች የተከፈተ ነው፣ የልማት ኮሚቴው ነው ብያችኋለሁ። ኦሮሚያ ኮፐሬቲቭ ባንክ ደግሞ የኦሮሚያ ህብረት ስራ ባንክ ደግሞ የደብሩ ነው። የዶቢ ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን የሚል ይመጣላቸዋል ማለት ነው። ስለዚህ ስለ ቅዱስ ጊዮርጊስ ብላችሁ ስለ ቅዱስ ጊዮርጊስ አምላክ ብላችሁ
ያቅማችሁን እንድታደርጉ ቤተ ክርስቲያን እየለመነች አይደለም የሚገባትን እየጠየቀች ነው ሁላችን ማስራት በቁራታችንን ማድረግ ያለብንን ስላላደረግን ነው ከ11 ለእግዚአብሔር ስላልሰጠን ነው ቤተ ክርስቲያን የተቸገረችው እንጂ ቤተ ክርስቲያን መለመን ኖርባት አይደለም ቤተ ክርስቲያን እኛን ስጡኝ ማለት የለባትም እኛ ራሳችንን መስጠት የነበረብን ስለዚህ አሁን ይቺ ቤተ ክርስቲያን እየለመነች ብቻ ሳይሆን ራሴ ልቻል ነው ያለቻለች ወንድማችን በውጪ ደሞዝ ይልካል ለመርጌታ የሚከፈለውን ቢሆን እንደዚሁ አረብ ሀገር ያሉ ህቶቻችን ተሰባስበው የሚከፍሉት ነው ሌላ ምንም አይነት ልማት ስራ መስራት አልተቻለም ምክንያቱም አንደኛ ከከተማ ወጣ ያለ ነው ሁለተኛ መብራት የለው መብራት ደግሞ መሰረታዊ የሚባል ነገር ነውና መብራት ልናስገባ የተሟላ አገልግሎት እንዲሰጥ መብራት መግባት አለበት እንደዚሁም ደግሞ ሌሎች አገልግሎቶች ራሷን እንድትችል ዳቦ ቤት ሌሎች ልማት ስራዎችን ለመስራትም መብራት ያስፈልጋልና መብራት ለማስገባት ደግሞ አሁንም በምስሉ ላይ አድርግላቸዋለሁ ከመብራት ኃይል የተሰጠ ደብዳቤ አለ ትራንስፎርመር ለማስቀመጥ ለማስገባት 707652 ብር ከ82 ሳንቲም ተጠይቋልና ያንን ብር ደግሞ እኛ ምእመናኖቿ ተጋግዘን አነሰ በዛ ሳንል ያንተ አንድ ብር ያንቺ አንድ ብር እዚህ መጥቶ ትልቁ ዋጋ አለውና ማድረግ በሚችለው ሁሉ አድርገን ይሄንን ቤተክርስቲያን ራሱን እንዲችል ትራንስፎርመር ለማስገባትና እንደዚሁም ደግሞ የ ጌታችን የመድኃኒታችን ኢየሱስ ክርስቶስ ክቡር ስጋውና ክቡር ደሙ የሚፈተትበት ይህ ቤተክርስቲያን ራሱን ችሎ እንዲንቀሳቀስና በመብራት የተሟላ አገልግሎት እንዲሰጥ ማድረግ ይኖርብናል ማለት ነው። አካውንቱን ከስራ አስቀምጥላችኋለሁ ከቴሌ የተሰጠ ከመብራት ኃይል የተሰጠውንም እንደዚሁ በመስል አቀርብላችኋለሁ እርግጠኛ እንድትሆኑ ማለት ነው። ወደ ገጠር ያለው ቤተክርስቲያን ነው። ለተጨማሪ መረጃ ደግሞ የደብሩ አስተዳዳሪውን ስልክ ጨምሮ 3 ስልኮችን ከስራ አስቀምጥላችኋለሁ በእነዛ ስልኮች እየደወላችሁ መጠየቅ ትችላላችሁ። በመጨረሻ ላይ ደግሞ የኔን ስልክ ቁጥር አስቀምጥላችኋለሁ በዛ ስልክ ቁጥር ደውላችሁ ስለ ጉዳዩ ማናገር ወይም ደግሞ መነጋገር እንችላለን ያላችሁን ሐሳብ መነጋገር እንችላለን ያስገባችሁ ሰዎች በአካውንቱ ያስገባችሁ ምን ያህል ብር ገባ ምን ያህል ይበቃናል ምን ያህል ያንሰናል የሚለው ለማወቅ ስለሚረዳን ያስገባችሁትን እያንዳንዷን ደረሰኝ እናንተ እንትን ብላችሁ ፎቶ አንስታችሁ በስልክ ለኔ ልትልኩልኝ ይገባል ማለት ነው። ምን ያህል እንደገባ ለማወቅ በፌስቡክ አድራሻዬም ሊሆን ይችላል በቴሌግራም አድራሻዬም ሊሆን ይችላል በሌላም ኮሜንት ስርም መጠየቅ ትችላላችሁ እንትንን ስለዚህ እዛ ላይ ልታስቀምጡልኝ ይገባል ያስገባችሁበትን ደረሰኝ ሁላችሁም አነሰ በዛ ሰጥሉ 100ም ሊሆን ይችላል 200ም ሊሆን ይችላል እግዚአብሔር አምላክ ደግሞ ከፈቀደ አንድ ባለ ሀብት እንኳን አንድ ባለ ጸጋ ይህንን ሁሉ ሊችልም ይችል ይሆናል እግዚአብሔር ያውቃል ነገር ግን እኛ ከኛ የሚጠበቀው መርዳት የምንችል ከሆነ መርዳት ያቅማችንን አነሰ በዛ ሳንል መርዳት የማንችል ከሆነ ከአቅማችን በላይ ከሆነ ምንም ከሌለን ደግሞ እንደሌለን እኮ እግዚአብሔር አምላክ ያውቃል ምንም ከሌለን ደግሞ ለሃላች ሰዎች ለጓደኞቻችን ለቤተሰቦቻችን ለወንድሞቻችን ይህንን መረጃ ሼር ማድረግ ይኖርብናል ማውርደን ለሌሎች ማሰማት እንደዚሁም ደግሞ መንገር አስራት በኩራታቸውን ለዚህ ቤተክርስቲያን እንዲያወጡ ምጽዋት እንዲያደርጉ ለዚህ ቤተክርስቲያን እንዲረዱ ለበኩላችን እናድርጋ ይህንን ስናደርግ ያው እንደረዳን የሚቆጠረው ሌሎች እንዲረዱ መንገዱን ካመቻችን ማለት ነው ስለዚህ ሁላችንም የበኩላችን እናድርግ ያስፈልጋል መቼስ እያለን እኛ በተደላደለ ቤት እየኖርን በመብራት እየኖርን እያለን የለንም ብለን ለእግዚአብሔር ቤት ከመስጠት ወደኋላ አንልም ምክንያቱም የሰጠን እርሱ ነው የሚያበላን እርሱ ነው የሚያኖረን እርሱ ነው የሚያለብሰን እርሱ ነው አይደለም የኛ ያንዳንዱ ነገር እኛም እኮ የርሱ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ነን ስለዚህ በራሳችን ላይ ስልጣን የለንም በእግዚአብሔር ብር ላይ ስልጣን የለንም ከ11 እግዚአብሔር ነው እግዚአብሔር ብር ላይ ደግሞ የመወሰን ስልጣን የለንምና በዛች በመናገኛት ገቢ ሁሉ በባለፈው ትምርታችን ስላስራት በኩራት በደንብ ተማምረናልና የተማርነውን በተግባር ልንለውጥ ያስፈልጋል ስለምጽዋት ተማምረናል ያንንም የተማርነውን በተግባር ልንተገብር ያስፈልጋልና አነሰ በዛ ሳትሉ ለዚህ ቤተክርስቲያን ሁላችሁም የበኩላችሁን አስተዋጽኦ ልታደርጉ ያስፈልጋል አሁንም ደግሜ የምለምናችሁ ነገር ስለ ቅዱስ ጊዮርጊስ ብላችሁ ስለ ቅዱስ ጊዮርጊስ አምላክ ብላችሁ ስለመቤታችን ብላችሁ ስለ አንዲት ቅድስት ቤተክርስቲያን ብላችሁ የበኩላችሁን አስተዋጽኦ አድርጉ ለሚረዱ አሳዩ ራሳችሁን ማድረግ ያለባችሁን አድርጉ ደጋግሜ የምላችሁ ነገር ቢኖር ይህ ነውና ለዚህ ቤተክርስቲያን የበኩላችሁን አስተዋጽኦ እንድታደርጉ በሉል እግዚአብሔር ስም እንጠይቃለን እግዚአብሔር አምላካችን የተግባር ሰው ይበለን ሰማይ መሰሚዎች ብቻ ሳንሆን የሰማነውን የምንተገብር ሰዎች ያድርገን ሁላችሁም ከስር ባለላችሁ አካውንት ማድረግ ያለባችሁን ነገር ሁሉ አድርጉ እግዚአብሔር አምላካችን ከሁላችን ጋር ይሁን ምጽዋትን የምንመጽውት አስራታችንን የምናወጣ እንዲያድርገን እሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይፍቀድልን
በጎ ሥራ ለሚያደርጉ ሁሉ ምስጋናና ክብር ሰላም የሚሆንላቸዋል ብሎ በሮሜ ምዕራፍ 2 ቁጥር 10 ላይ በተገለጸው ኃይለ ቃል መሰረት ሰላምም ክብርም ምስጋና የሚሆንልን ዘንድ ሁላችንም የበኩላችንን አስተዋጽኦ ማድረግ ከኛ ይጠበቃል ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።